እንዴት አላችሁ? ዛሬ እንደተለመደው እናንተን ተመልካቾችን ይዤ ወደ አንድ ቦታ እሄዳለሁ። በመዲናችን አዲስ አበባ እንግዲህ በብሔር ብሔረሰቦች ወይንም ደግሞ በክፍለ ሀገር የሚጠሩ ሰፈሮች በጣም ብዙ ናቸው። የተወሰኑትን ላስታውሳችሁ። ወሎ ሰፈር፣ ስልጤ ሰፈር፣ ዶርዜ ሰፈር፣ ጅማ ሰፈር፣ ወለጋ ተራ፣ ሶማሌ ተራ፣ ሲዳሞ ተራ፣ ጎጃም በረንዳ፣ አፋር በረንዳ፣ ጎንደር በረንዳ በጣም ብዙ ናቸው። ዛሬ ግን እኔ እናንተን ተመልካቾችን የነብዩ መሐመድን የልደት በዓል አስመልክቶ በተለምዶ ሀደሬ ሰፈር ወደሚባለው ቦታ ነው ይዣችሁ የሚሄደው። በዚህ በሀደሬ ሰፈር ሀረሪዎች ከሀረሪ ፈልሰው መጥተው ወደዚህ የሚኖሩበት በጣም ጥንታዊ ሰፈር ነው ብለውኛል። ይህንን አካባቢ የምናገኘው ወደ መርካቶ ስንሄድ፣ በተለይም ደግሞ በርበሬ በረንዳ ተብሎ ከሚጠራው ወደ ውስጥ ስንገባ ያለው መንገድ ላይ ነው። እንግዲህ አካባቢው በጣም የንግድ ሰፈር ሆኗል አሁን ላይ። እንግዲህ ሰፈሮቹን ፈልጌ አግኝቼ የጎበኘው ለእናንተ ለተመልካቾች ያስጎበኛለሁ። ውሎ አዳሬንም ከነሱ ጋር ቆይታ የማደርግ ነው የሚሆነው። በያላችሁበት እንኳን አደረሳችሁ፣ መልካም በዓል። ኑ ከኔ ጋር ሰላም፣ እንዴት ነው? እንኳን አደረሰን። ማን ልበል ስሙት? አቡበከር ካሚል አቡበከር። ዛሬ እንግዲህ በተለምዶ ሀደሬ ሰፈር ወደሚባለው ቦታ ነው የመጣ ነው። ሀረሪዎች ሰብሰብ ብለው የሚኖሩበት አካባቢ እንደሆነ ሰምተናል። እስቲ ስለ ሰፈሩ የተወሰነ ነገር ንገሩን። ይህ ቦታ እንግዲህ አሁን በጊዜ ሂደት ነው የቦታውን እንትን ስሙን ማስቀመጥ የምንችለው። በአሁኑ ጊዜ የገበያ ማዕከል ይመስላል እንጂ ከሰባ ዓመት በፊት በነበረው ጊዜ ካየ ነው ለመጀመሪያ ጊዜ የሀረሪ ህብረተሰቦች ገብቶ የቆረቆሩት ሀደሬ ሰፈር የሚባል አካባቢ ነው። እና እዚህ አካባቢ ላይ ሙሉ በሙሉ ሲኖሩ የነበሩት መጀመሪያ ገብቶ ጫካ መንጥሮ መኖር የጀመሩት ሀረሪዎች ናቸው። እና ሀደሬ ሰፈር ይባላል። በጊዜው የሀረሪ ማህበረሰብ ወደዚህ አካባቢ ተመርቶ ጫካ መንጥሮ ነው የገቡት። ለማህበረሰቡ የሚያስፈልጉ ቤዚክ የሆኑ ቫሊዎቹን እሴቶቹን ሊያስጠብቁለት የሚችሉት እንደ ትምህርት ቤት ያሉትን፣ በዚህ ጎን ደግሞ እንደምታዩት መስጊድ፣ እነኚህን ነገሮች ሁሉ እዚህ አካባቢ መስርቶ ሀረሪ ህብረተሰብ አንድ ላይ ተሰባስቦ የሚኖርበት ቤቶች ናቸው። አምስት ሸሪፎች ነው መጀመሪያ የመጡት። ይሄ የአያቴ ቤት ነው። አቡበከር ሸሪፍ ይባላሉ። እንደዛው ባባ አህመድ ሸሪፍ የሚባሉ አሉ። አብዱላሂ ሸሪፍ የሚባሉ አሉ። ኢብራሂም ሸሪፍ የሚባሉ አሉ። አብደላ ሸሪፍ የሚባሉ እነኛ አምስቱ ሸሪፎች መጥቶ ነው ይህን አካባቢ የቆረቆሩት። በዛን ጊዜ ከሰባ ዓመት በፊት የተሰራ ቤት ነው። የዚህ ቤት አርኪቴክቸራል ውበቱ፣ ቅርስነቱ፣ አሰራሩ ይህ እንደምታዩት በድንጋይ የተሰራ በጣም ውብ የሆነ አርኪቴክቸራል ዲዛይን ያለው የድንጋዩ አጠራረብ ውበቱ፣ እነኚህ ከርቭድ ሆኖ በአበባ መልክ የተሰሩ በሚገርም ሁኔታ ከሰባ ዓመት በፊት የተሰራ የሀጂ አቡበከር ሸሪፍ ቤት ነው። ሀጂ አቡበከር ሸሪፍ የእኔ አያቴ ነው የሚሆኑት። እሳቸው ይህን ሀደሬ ሰፈር ከቆረቆሩት ከቀደምት ሀረሪዎች መሀል አንዱና ዋናው ናዝሩ ነበሩ። በተመሳሳይ የዚህ አይነት ቤት እዚህ አካባቢ ላይ ወደ አምስት የሚሆኑ ቤቶች አሉ። መጀመሪያ እዚህ በቅርባችን ያለው መስጊዱን እንየው። መስጊዱ ከዚህ ቤት አንድ ላይ ጎን ለጎን ያለ ነው። ከስያሜው የአካባቢው ህብረተሰብ አብዛኛው ሰው የሚያውቀው ሀደሬ መስጊድ በሚል ነው። ግን ትክክለኛ ስሙ ሁሴን መስጊድ ነው። መስጂድ አልሁሴን ቢን አሊ ኢብኒ ጣሊብ። ሁሴን ማለት የረሱል የልጃቸው ልጅ በሳቸው ስም የተሰየመ መስጊድ ነው። ይህ መስጊድ አሁን ያለው ይዘቱና በዛን ጊዜ የነበረው በጣም በሂደት ትልቅ ለውጥ ነው ያመጣው። በዛን ጊዜ የነበረው ማንኛውም ሰው ሰላት ከመስገዱ በፊት ውዱም ማድረግ አለበት። ውዱም የሚያደርጉበት ቦታ አሁን ካሜራው ያለበት ቦታ ላይ እዚች ጋር ቢርካ የሚባል ውሃ የሚሰበሰብበት ውሃ ያቆረ እንደ ገንዳ ነገር ቦታ ነበር። ቧንቧ ምናምን ሲስተም አልነበረውም። ይህ እንግዲህ እምላችሁ እኔም በልጅነቴ ጊዜ ስንሰግ ውዱ የምናደርግበት ቦታ፣ ውዱ ማለት መታጠብ ነው፣ ቢርካ ነበር እዚህ ቦታ ላይ እና ሰጋድ ምናኖች ሲመጡ ሁሉም እዚህ ጋር ውዱአቸውን አድርጎ ከዛ በኋላ ነው የሚሰግዱት። ሌላ አዛን ይደረጋል። አዛን የሚደረግበት ሂደት ደግሞ እዚች ቦታ ላይ አስታውሳለሁ
የቆመች ብረት ነበረች። አዎ ብረቷ ኤግዛክትሊ አዎ እዚች ጋር ብረት ነበረች። ያቺም ብረት ፀሐይ ሲወጣ የሽፋን ቆርቆሮ በጊዜው አልነበረም ኦፕን ነበር። የፀሐዩ ጥላውን በማየት ሰዓቶቹን የሰላት ሰዓት የዙህር ሰላት የአስር ሰላት ምናምን ደርሷል ገባም ሚለውን በብረቷ ጥላ እያዩ አዛን ይደረግ ነበር። አዛን ማለት የምእመናኖች ጥሪ የሚደረገውን በዚህ ሁኔታ ነበር ሰዓታቸውን በጥላ መመስረት ያደርጉ ነበር። አሽሀዱ አላ ኢላሀ ኢላላህ። እና እንደምናየው የቁርአን መጻሕፍቶች መደርደሪያዎች አሉት እዚህ። ይሄ ደግሞ የምናየው የኢማሙ ያሰጋጁ ቦታ ነው። ምእመናኖች መጥቶ ቁጭ ብሎ የሚያነቡበት የቁርአን አስቀምጦ የሚሰግዱበት ሁሉ ነገር አለ። በጊዜው ብቻ ፈርስት ክላስ መስጂድ እንደሚባል ከሰርጥ የተሰራ ነው። ከ70 እስከ 80 ዓመት ወደኋላ ሄደን ነው። በዛን ጊዜ የሐረሪ ማህበረሰብ የህብረተሰባቸውን ህልውናና ማንነታቸውን እሴታቸውን ባህላቸውን የሚያጎለብቱበት እንደ አንዱ ሴንተር ያገለገለ በጣም ታሪካዊ የሆነ መስጊድ ነው። በዚህ ሁኔታ ቀጥሎ አሁንም በተቻለ መጠን ተስፋፍቶ እየተሰራ ነው። ካለው የቦታ ጥበት አንጻር ግን አሁን ያየናት ኤሪያ ናት። ሰላት በሚኖርበት ጊዜ ግን ምእመናኑ በአሁኑ ጊዜ ሞልቶ እስከ አስፋልት ድረስ ወጥቶ የሚሰግዱበት ሁኔታ ነው ያለው። አብዛኛው ህዝብ በአሁኑም ጊዜ ቢሆን የሚያውቀው አደሬ መስጊድ በሚል ነው። እዚህ ጋር የምናየው ሁለት ነገር ነው። አንድ ትምህርት ቤት መኖሩና እውቀት ይገበይበት የነበረ ቦታ እንደነበረ ነው። ግን አሁን ደግሞ ሳየው ገበያ ኦር ማርኬቲንግ የምንለው ነገር ምን ያህል ፓወርፉል እየሆነ ነው። የገበያ ሁኔታ እዚህ ትምህርት ቤቱ ላይ ብቻ ሳይሆን አካባቢውን አጠቃላይ እየተቆጣጠረ ነው። ይሄ የማርኬቲንግ ፓወር ትምህርት ቤት ይባላል። አባድር ትምህርት ቤት የተባለበት ራሱ ምክንያት አለው። የዚህ ትምህርት ቤት መስራቾች የሆኑት የአካባቢው ነዋሪዎች ሐረሪዎች ናቸው። ሐረሪዎች ሁልጊዜ በሄዱበት ቦታ ሁሉ ሴትልመንታቸው አለ። ከዛ ቀጥሎ መስጊዳቸውን ይሰራሉ። ቀጥሎ ደግሞ ትምህርት ቤታቸውን ነው የሚሰሩት። ይህን የሚያደርጉበት ምክንያት በእነኚህ ተቋማቶች ውስጥ ህዝቡ ራሱን አንጾ መውጣት እንዲችል ነው። ይህ ትምህርት ቤት አባድር ትምህርት ቤት የተባለበት ምክንያት የመጡት ከሐረር ነው። ሐረር ላይ ሼክ አባድር ሁሉም ያውቀዋል። ሼክ አባድር የሐረር ትልቁ ሼክ ናቸው። በሳቸው ስም ነው የተሰየመው። ጀጎል ውስጥ ራሱ አላቸው መስጊድም ትምህርት ቤትም አለ። ጀጎል ውስጥ ነው። ሐረር ውስጥም አባድር ትምህርት ቤት አለ። ብዙ ነገሮች ሐረሪዎች በአባድር መጥራት ይመቻቸዋል። እኔም እዚሁ ትምህርት ቤት ነው የተማርኩት። ይህ ትምህርት ቤት ከአንድ እስከ ስድስት ነበር በጊዜው። ስንት ዓመት ድረስ ማለት ነው? ይህ አሁን የምናየው ይህን የመሰለ ውብ ህንፃ እስካሁን ኤግዚስት አድርጓል። ከሰባ ከሰማንያ ዓመት በፊት የተሰራ ትምህርት ቤት ነው። እኔ የመጀመሪያው አይደለሁም። የእኔ ታላላቆች ብዙ ከዚህ ተምሮ የወጡ አሉ። ትምህርት ቤቱ ለወንዶችም ለሴቶችም እኩል እንትን ነበር የሚሰጠው። ከዚህ አልፎ ደግሞ ከአስራ ሁለት ሰዓት በኋላ ለአካባቢው ህብረተሰብ ለእናቶች ከጊዜ በኋላ መሰረተ ትምህርት ተብሎ የመጣው በዛን ጊዜ አመሽና ይባላል። አመሽና ማለት አመሸን እንደማለት ነው። እናቶች በዛ ሰዓት ከ12 ሰዓት በኋላ ባለው እዚህ የመጡ ማንበብና መጻፍ ይማሩ ነበር። አባድር እኔ ልንገርሽ፣ የዲን ትምህርት ቤት ነው። አወላ ማለት ይቻላል።
ከሁላችን እዚህ ተመረን ያደግነው ይሄ አሁን እኔ ምሳሌ የተማርኩበት ክፍል ነው ሰባተኛ ሲ ይባላል ካንት ከታችኛው እስከ ከ8 ካንት እስከ 8 የተማርንበት ነው ከታች ከታች ካለው ትምህርት ቤት ማለት ነው እና ይሄ ደግሞ ሰባተኛ ሲ ሰባተኛ ቢ ነው ምናምን ይሄ ሲ ነው ይሄ ቢ ነው እና የተማርንበት ነው ያው እንደምታዩት አሁን ባለበት ደረጃ እነሱ ለአንዳንድ ነገሮች እየተጠቀሙበት ነው እኛ አሁን ሰው ብዙ ጊዜ ትምህርት ቤቶች ኖርማል ክላስ ውስጥ ገበሽ ከትምህርት ቤት ውጪ ያለሽ ላይፍ ቆሟል ከዛ በኋላ አይመለከታችሁ ግን እኛ እንዳለ ያባድር ተማሪ ያንዳንዱ በብዛት የነበረው የሰፈሩ ሰው ነው እና ማህበራዊ ህይወቱ ራሱ በዚህ ትምህርት ቤት የተቃኘ ነው እያንዳንዱ አንድ ተማሪ ከዚህ ግቢ ወጥቶ ቤት ውስጥ ቢያስቸግር ቀጥታ ለዳይሬክተሩ ነበር የሚነገረው ቤት አስቸግሮ አንተ ቤት ተመቶ እስከ መቀጣት ይደርስ ነው ከጓደኛ ጋር ያለሽ ግንኙነት አንጻር ከመምህራኖችሽ ጋር ያለሽ ግንኙነት አንጻር ቤተሰብ መቶ ስሞታ ለመምህር ከነገረ ቅጣት ነበር ትምህርት ቤት አሁንም ያለ ነው እዛው አደሬ ሰፈር ውስጥ ነው በዚህ በአደሬ ሰፈር በ500 ሜትር ራዲየስ ውስጥ የተለያዩ ይህን የመሰሉ ቤቶች አሉ በጊዜው እዚህ ገብቶ የሰፈሩ የሐረሪ አባቶች የገነቡት ቤቶች ናቸው ይህም እናየው ቤት የሐጂ አብዱራህማን ዩሱፍ የሳቸው የሰሩት ቤት ነው ብዙ አይነቱ ተመሳሳይነት እንትን አለው አርክቴክቸራል ዲዛይን እዚህ ጋር ትንሽ ለየት ያለ ነገር እና ያለን እንጨት ሚክስ አለው የቀረው ግን የድንጋይ አሰራሩ ውበቱና ኮንስትራክሽን ስታይሉ ከዛኛው ጋር እኚህ ቤቶች እንዳይጠፉ አሰራሩ ምናምን እኔ ባሁን ጊዜ እኮ እንደኚህ ነገሮች በጂፕሰም ለመስራት ብዙ እንትኖች አለ አው እየተሰራ ነው ያለው በጂፕሰም በዛን ጊዜ ግን በጥርብ በድንጋይ ነው የተሰራው የሐረሪ ህብረተሰብ እዚህ አደሬ ሰፈር ላይ የነበረው የኑሮ ዘይቤ ነበር እንግዲህ ቤቱን ተመልካቾች ለማየት እንደምትችሉት እናንተ እስላማዊ ታሪክ የምናይበት ነው አርክቴክት ካርቮቹ እንደገና ደግሞ ሐረር ደግሞ ሄዳችሁ የምታውቁ ከሆነ የሐረሪ ቤት መንፈስ ያለው ነው እዚህ መሃል አዲስ አበባ መርካቶ አካባቢ አይደል በተለምዶ ያለ ቤት ነው አይመስልም ውጪው አይታችሁታል የገበያ ማዕከል ነው ግርግር ነው በዛ መሃል ነው እነዚህ አሁን ቀደም ብለን ያየናቸው ቤቶች አሉትና እስቲ ደግሞ ውስጡን እንየው አይደል ከዚህ ወደ ውስጥ እንግባ በጣም
زتنا عمت يا هل هروتال قدم مثل اللي ماله كان بر نو ميلوت ولاجوچاچن سيناغرون ولاجوچاچن تمرتو نو يمتوت ولزي قراج قراش مريت ك 300 كاري متر يالبلطه نو انغدي يالو زي اكبابي يازو سو يازو سوچو يج طبم نبراچو اديس ابا وسط تقلالا بفيت يمنغستم يوتادرونم يملومن مسوت كونترات ميبال مساريت نبره حراري سوچ نبره عندما عند جزيء بالتلفزيون عند يهود عند توقع لي على أول ما اللي بهيوت بكر غانشي بالبوكسينيانو ليش هو كني كني يبل تانيان كني توقع لين بنتر إنترفيو سد نبرة إن سوزان دي زمزمة يقول في زمزمة سرا عند إسرا عند نبرة لنا سلطة ما بتشو تنش تعرف تا نجارو نبرة لنا تمرت بيت زي كبيروش نبرة بعدرنيا كبير بعد القرآن السماري ما أتنو يا هاي مانوت ليك عند معلتنا يمي أستمرون بقى جبي أتجوز أنا برا مي أستمرون يا أبو بكر أباتن يا أستمر النسو يا الدرس وباتجو يسو تعلق ناتجو يا أبو بكر أبات النسون يا أستمرو كبير سكر مي بارون برا جبي أتجوز مي أستمرون برا ما عندنا كسا كسيالة تمرت بيت بتمرت بيت درجة ما كفت جمرة سفر ويا تاچون دونا بقى إياه سيتك أمتانو يزبون جمرة كان غريت والدو بوتاسي تفادك مو مراباتي متعال كتولا كتغابو بوحالا دمبو ياللبت بوتا لايبقا وسلم ميتل ودا وچك ودا ليلا سفر مهد ودا زي ودا دجاج كنمي سفر ودا سبات تنيا يهد ودا من هنرم تمرسا كاوي يهد هزبو يتبترنو مجمراقن كونسنتريت يدرقو كتاليان سفر بوحالا تاتاري نبرو سوچ نبرو كرنا ماتاي سرو نبر بنقدي عالم لاي لبس سفيت لاي الله بابا تاچو سرا تاچو يارل ياسمسلي نبرو سلو نبرو بتا هاي مانو تاچون تبكو هاي مانو تن چون سايلوكو لبسا چون ساكيرو يوكيو اباتو چسناچو إنيا شريف فاميلي عالو وندماما چوچ يا غوت جوچ عند عرات يميهونو عالو النسوم هون عند نياو بيت يهينو يهي بيت يهون انجلي اندكر سي تيازنو يندما بيت هاي فرسن تبولو تيازنو جواهر حسن محمد بالله قاعد رسش كان ورا الرسم سلازي هون ناس من النرك هون من نادرقو مولد النبي نبياتنا عليه الصلاة والسلام يتولد بتنتنا هنا لبعلو من نادرقا جو مقوشنا تروشن لما زقاجت فإذا بيست قبتن نفع إن شاء الله نايني أنا الباسات والبشيش طيوالش نجاب إن شاء الله إيش شكرا ملكم بال إيدو بال ايش تاركي انديت نبر كونجو كونجو اهون دمو انيا ممسل علبش اه هبل سلازي اتين نادرغات اني هيدنا ورزاغا اش فروم دفن عندي مطا اش يا الله يا حبيبي بس مالك مسلك اه بطام نومي لبسن مور بطام حجابون فوطا يبالال انتي وان نو يمسلنيال فوطا اونا هي كوست مدرغو سوري نو سوري نو انا مساصل نو اغاطاني نو لبسنال كزي امزوبنال انغدي مندنو منناركو اهون دمو سله بغباچن ودا باهلو مغباچن غباله اه منن دم طفاطم الله ولوهم الله مدرغو نادرجالن بسغداكن طيش سلطان صافي بيت نو صافي بيت نو ماشي
ባህላዊ ምግብ ነው ሙለዋህ ነው መንሰራ ባህላዊዎች ዘንድ የታወቀ የቁርስ ፈጥራ በቃ ፈጥራ ነው የሚባለው አብዛኛው እንደ ፈጥራ ነው ሙለዋህ ነው ሙለዋህ ደረቅ ተደርቆ ነው የሚደረገው አዎ ደረቅ ነው የሚደረገው ሙለዋህ ሲደረግ ደረቅ በጣም መላምም የለበትም በጣም መድረቅም የለበትም ትንሽ ነው እርግጥ የሐረሪ ብሔረሰብ በጣም ብዙ ባህላዊ ምግቦች አሉን ፈጥራ ሳምቡሳ በጾምም በግብዣ ጊዜም ይደረጋል ሳምቡሳውም አንድ ማቀው ምግብ ነበር ወቃሊም ወቃሊም አዎ ወቃሊም ፕሮሰሱ ብዙ ነው ያ ወቃሊም እንዴት መሰለሽ በአብዛኛው በሰርግ ነው የምናረጋው ለመውልድም እናረጋለን መውልድ ስናከብር እናደርጋለን አሁን መውልድ የሚደረግበት ቤት ማታ ካጋጠም አለ ትልቅ መውልድ የሚደረግ ለዛ ለመውልድ ይደረጋል ባንጀት ነው የሚደረገው ባንጀት ስጋ ታሽቶ ነው አሽተሻሸቱ እናንተ ነው አሁን ሰርተን እናየዋለን በጣም ወቃሊ ሞባይል ነው ረነ እንትኑ ባይኖር ነው ስጋውን አቅሌ አለ እንደ አቅሌ ሰርተ ነው እንበላዋለን እናደርጋለን ማለት ነው ማውጥ ነው ተባይ ማሽ ነው አሽተን ብለን ነው እንግዲህ አሁን እንቋርጣለን እንቋርጣለን እሺ አዎ እንቋርጣለን ቺንቺ እዚህ በጣምሽ ይቆራረጣል ስለዚህ በበዓላት ወቅት እንደዚህ በደንብ ይሰራል አዎ በደንብ ለቁርስ ይሄንን ነው የምንሰራው ከበዓል ውጭም እንሰራዋለን ለቁርሳችን በአብዛኛው ይሄንን ነው የሚበላው ቁርስ የሐረሪ ብሔረሰብ ቁርስ የሚበላው በስጋ ነው የሚዘጋጀው በቀይ ስጋ ነው የሚዘጋጀው ሽንኩርት አለው ሽንኩርት አለው ይታሻል በነጭ ሽንኩርት በቀመም በበርበሬ ያው በሂደት እናየዋለን እንዴት ነው ሽታው ሽታው በጣም ደስ ይላል አሪፍ ነው አይደል ምናምን ቅመሙ አንድ ላይ ድርቱ ደስ ይላል ጥቁር አዝሙድ ኮሮኒማ ምንድን ነው ሎሚ ማለው አው ሎሚ ድምብላል ፍሬ ደዋለ ለተወሰነ ሰዓት ትንሽ ሰዓት እንከድነዋለን ውስጣችን እናዘጋጃለን ሁሉም ነገር አንድ ላይ አው የገባው በአሁን እንግዲህ ከኛ ጋር ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን እንግዲህ እንደነገርናችሁ ዛሬ የምንገኘው በተለምዶ ሐረሪ ሰፈር ተብሎ በሚጠራው አካባቢ በሸሪፍ ቤተሰብ ውስጥ አብረን ቆይታ ያደረግን ነው የምንገኘው በጣም ደስ የሚል ጊዜ ያሳለፈን ነው አሁን ደግሞ ሼህ አሉ አጠገባችን ከሳቸው ጋር ስለ በአሉና አንዳንድ ጉዳዮች ደግሞ እናወራለን ሼህ ሙሉ ስሞትን ይንገሩን እንኳን አደረሰዎት በቅድሚያ شيء امسكنا له اسمي فتحي عبد الرحمن عبد الله نمولو اسمي وكان لاندي شيء 444 هجريه يا مولد كبر بال لملاو مسلم مسلمات بالتقالاي وكان ادرساتكم قالت اودا له ان شاء الله
በጣም ደስ ይላል እንግዲህ ሃይማኖታዊ ዳራውን ያነሳን ነበር አሁን በስተመጨረሻ እርሶን ስናገኙትና የባዓሉ መከበር መነሻው ምንድነው በዚህ ማህበረሰብ ዘንድስ እንዴት ነው የሚከበረው አከባበሩ ምን ይመስላል አው በመጀመሪያው ወደ ሸሪዓዊ እንትን ስንሄድ ሸሪዓዊ ይዘታው ስንሄድ نبياتنا عليه الصلاة والسلام الإمام مسلم بزقبوت حديث سنيو سنيو يصومونا برانا بزا بصومات سولاي تتأيقونا برا لمن دنو متصومو تنية ميلو تأيقوا اتشو صحابة وشبال درابو اتشو يعني ساتشو انديه بلونا بر يملسو تنية يتولد كبتك أنو يا نبي النتم ما أرق ياغنية هبتين وينم وحي يورد بينك أن يتلقوا بتم كأن ونا أنديه بالا بعبادة بس وما سالف ولا هني بلاونا برنا مسارته كذي جمرال إنما كذبه على يلا يلا بهيدات الملك المظفر مبالوت يا إربيل أجر نجس نبرو ساتو بسفيو مالتنا بهاجرك أفضل درجة دمك أو على ملكو لماك بر تنساستون برا ينم سنساسو لذي قداي بزوري أتوين برو تللك يا دين ليك وش يا سلمنا ليك وش نبرو النسون سب سباو عندي عندي على قداي لما درج فلكون حسابون سياويا يواتشاو سينقرواتشاو النسوم تقبلوا دقفواتشاو بنديه على ملكو بصفات مالتناو ليلاونم عبلتاو تمهرت استلال فوبات نبي عليه الصلاة والسلام اودسوا بات بنديه على ملكو بصفات اندي كبر ساتشاو اسجمرا واتنبرا إيالا إيالا ودى نعم ودى هاقراتشن أن جمع نقوس ليلوش ليلوش مالتنا وأن أبادر ليلوش ليلوش مالتنا وأن دي يأكبابيو موليدنم أن داند ما السبسابي عادرقو يتاقمو باتنبران يالتايا يو سووش لبوزو قزي يتراراكو ينبرو سووش ميقنا نيوبات يعني بوزو تاقموش يالبلو سووش أهون لمسالي ገጠሩ ክፍል ላይ ብዙዎች ስጋ በረጅም ጊዜ ያገኙ ነበር አሁን በዚህ መውሊድ ላይ ያም ስጋ ታርዶ ያ ደሃ የነበሩ የዚህ አቅም የሌላቸው ሁላ የሚበሉት የሚበሉበት የሚደሰቱበት ባላው በጣም ጥሩ እንደው እርሶ ሙንሺድም ጥመር ነው ታድለ ካልተሳሳትኩኝ አው በብዛት ወደ ሐረሪ ቋንቋ ላይ መንዙማ ወይንም ነሺዳም ይባላል አላለሁኝ በአማርኛ ማንዳንድ በኦሮምኛ እንደዛው ጭምር ማለት ነው ላኪን አብዛኛውን ወደ ሐረሪ ቋንቋ ላይ ነው እንትንም ማደርገው ማለት ነው ያፍ መፍጫ ቋንቋ ሄ ስለሆነ ማለት አልፈይ ሰለላሁ ዐለይከ صلوات الله عليك دو محمد الفي صلى الله عليك يا محمد الفي صلى الله عليك يا محمد صلوات الله عليك دو محمد يا محمد ندي قولي بسم الله أما حيوستين إلهي دوو محمد الفي صلى الله عليك يا محمد أما حيوزولدو أياما بيرنا زنارة الما دوو محمد الفي صلى الله عليك يا محمد شيلمي والله ما مو شيلمي والله ما مو شيلمي والله الله ما مو شيلمي والله ما مو شيلمي والله شلوم احمد او امام شيلمي والله شلوم احمد او امام شيلمي والله شيلمي والله ما مو شيلمي والله ما شيلمي ورحمان
الله والله إمامه سلا سبي إمامه شلمي والله إمامه الله يا شلمي إمامه شلمي والله እሺ ወይዘሪት ታሪኳ የዛሬ ውሏችን ከጧት ጀምሮ አሁን አንድ ሰዓት ነው ስካውን በነበረው ሁኔታ እንዴት አገኘሽው? በጣም ደስ ይላል። በጣም ቆንጆ ነው ሰፈሩን በጣም ደስ የሚል ሆኖ ነው ያገኘው ታሪካዊ ሆኖ ነው ያገኘው ብዙ የሚነገር ያልተነገረለት ሰፈር ሆኖ ነው ያገኘውትና በጣም ደስ የሚል ጊዜ ነው ያሳለፍኩት እኔ ተመልካቾችም እንደሚወዱ ተስፋ አረጋለሁ። ትክክል ብለሻል። ሐረሪ አባቶች እዚህ አደረ ሰፈር ላይ ከከተቡበት ጊዜ ጀምሮ የነበረ ትሬንድ አለ። ያ ትሬንድ አሁንም እንደቀጠለ ነው ያለው። አሁን ሰዓቱ ማታ 1 ሰዓት ነው። በዚህ በአንድ ሰዓት ሲመሽ ምን ይደረግ ነበር? ለዚህ ለበውሊዱ በዓል በየቤቱ ሁሉም ጣፋጭ ይሰራና ለህፃናቶቹ ያደላሉ። እና ይሄ በዓል ይሄ ልማድ ድሮ በአያቴ ጊዜ በአቡበከር ሸሪፍ እሳቸውም እዚህ ቤት ውስጥ ያደርጉት ነበር። እሳቸው ካለፉ በኋላ አላህ ጀነት ይበላቸው የእሳቸው ልጅ አብዱራማን ሸሪፍም ይሄንኑ ቀጥሏል። እና የአካባቢው ህፃናቶች ይሰበሰቡና ጣፋጭ ነገር ሐላዋ ምናምን ይሰጣቸዋል። ልጆቹም እንደ ዚክር ነገር ምናምን ያደርጋሉ ከመውሊዱ ጋር የተያያዘ። እና ያ ትሬንድ አለ እንደቀጠለ ነው። አሁንም እሱን እናረጋለን። አሁን ትክክለኛ ሰዓቱ ነው። እሱን አብረን እናያለን። በጣም ደስ ይለኛል። በጣም ደስ ይለኛል። ልጆቹ ድምጻቸውን እየሰማው ነው እየመጡ ነው ማለት ነው። እንሂድ ወደዛ። በጣም ጥሩ። እሺ ማሻአላ ማሻአላ ልጆቹ ተደስተዋል። በጣም ታሪኳ ሌላ ምን እግሪሽ ምንድነው? አሁን ይሄ በአረብኛ ካላንደር ረቢዑል አወል ይባላል። ረቢዑል አወል መውሊድ የሚከበርበት ጊዜ ነው በካላንደሩ። ይሄ ወር ከገባበት ጊዜ ጀምሮ ኤቭሪ ናይት መውሊድ ይደረጋል። ተሰባስቦ አንድ ላይ ዝክራ ያረጋሉ። እና በመውሊድ ቀን ብቻ ሳይሆን ኮንቲኒስሊ ነው የሚደረገው ማታ ማታ ከመግሪብና ኢሻ ሰላት በኋላ። አሁን ሄደን እሱን ደግሞ እናያለን። የዛሬው ፕሮግራም እንግዲህ በዚህ መልኩ አሁን ወደ ማጠናቀቁ ላይ ደርሰናል። እና እንዳልኩሽ ረቢዑል አወል ሲገባ በወሩ መውሊዱን እንደዚህ ነው ሁሉም የሚያረጉት። አሁን ይሄ ደግሞ የምታዩ በዋዜማው የሚደረግ ነው። አካባቢው እዚህ በዚህ በኩል ወንዶች ዛጋ ሴቶች ሆኖ እንደዚህ ሞቅ አርጎ ለሊቱን የረሱልን መልካም ነገሮች ያወሱ ባሉ በዚህ መልኩ ያከብሩታል ማለት ነው። በተለምዶ አደረይ ሰፈር ተብሎ በሚጠራው አካባቢ በተለይም ደግሞ ከሼህ ሸሪፍ ቤተሰብ ጋር ቆይታ አድርገናል። እኔ ደስ ብሎኛል። እናንተም ደግሞ ደስ ብሏችሁ ከኛ ጋር እንደቆያችሁ ተስፋ አደርጋለሁ። በመላው ዓለም በመላው ኢትዮጵያ የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ በድጋሚ ለማለት እወዳለሁ። ውሎ አዳር እዚህ ጋር ያበቃል። ታሪኳ ሲሳይ ፕሮግራሙን አዘጋጀሁላችሁ። ፍጹም ከበደ ደግሞ የካሜራ ባለሙያችን ነበረ። ሳምንት እንገናኝ። ቻው። እኛ ደግሞ I'm not